ከግፈኛው ወራሪ ጦር ጋር እየተካሄደ ያለው ጦርነት በመላው ትግራይ ተጠናክሮ እየቀጠለ እንደሚገኝ ዶክተር ደብረጽዮን ገብረ ሚካኤል ከሮይተርስ እና ከአሶሺየትድ ፕሬስ ጋር በነበራቸው ቆይታ ገልጿል። ዶክተር ደብረጽዮን ወደ ደቡብ ሱዳን ሄዱ የሚለው ወሬ የፈጠራ ወሬ እንደሆነና በመቀለ አካባቢ ሆነው ጦርነቱን እየመሩ እንደሚገኙ በዛሬው ዕለት በውቅሮ አካባቢ የተማረኩ የኤርትራ ወታደሮችን በአስረጅነት በመግለጽ ድሉ የትግራይ ህዝብ ነው ብለዋል። ተጨማሪ ዘገባ አለን። የትግራይ ብሔራዊ ክልላዊ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል አሁንም በመቀለ ዙሪያ ጦርነቱ እየቀጠለ መሆኑን ለሮይተርስ ገልጸዋል። እኔ አሁን ከወራሪዎቹ ጋር እየተፋለምኩኝ መቀለ አካባቢ ነው የምገኘው ያሉት ዶክተር ደብረጽዮን በፋሽስቱ ቡድን ዶክተር ደብረጽዮን ወደ ደቡብ ሱዳን ሄዱ የሚለውን የተነዛ ወሬ ፈጠራ እንደሆነና እዚያው መቀለ አካባቢ ከወራሪው ሰራዊት ጋር እየተፋለሙ እንደሚገኙ አረጋግጠዋል። ዶክተር ደብረጽዮን በመቀጠል በዛሬው ዕለት ጀግኖቹ የትግራይ መከላከያ ኃይሎች ከመቀለ 40 ኪሎ ሜትር ርቀት ላይ በመትገኘው ውቅሮ ከተማ አካባቢ የኤርትራ ወታደሮችን እንደማረኩ አስታውቀዋል። በትግራይ ላይ የታወጀው ጦርነት በሺዎች የሚቆጠሩ ለሞትና ወደ ሱዳን የስደተኞች ካምፖች እንዲጎርፉ ሲያደርግ በሶማሊያ ሲካሄድ የነበረውን የሰላም ማስከበር ሂደትን አኮላሽቷል። ከዚህም አልፎ በኢትዮጵያ ብሔር ብሔረሰቦች መካከል ግጭት ቀስቅሷል ሲል ሮይተርስ ዘግቧል። ከዚህ በተጨማሪ ጀግኖቹ የትግራይ መከላከያ ኃይሎች የፋሽስቱ አብይ አህመድ ሚግ 23 የጦር አየር መተው እንደጣሉም ሮይተርስ በዘገባው ላይ አስፍሯል። አብይ በትግራይ ላይ ያወጀው ጦርነት እንዳለቀ ቢያውጅም በተግባር ግን ጦርነቱ በሁሉም የትግራይ አካባቢዎች ተባብሶ እንደቀጠለ ዘገባው አመላክቷል። አብይ የመረጃ ፍሰትን በማፈን ዓለም አቀፍ ሚዲያዎች በሱ ሳምባ ብቻ እንዲተነፍሱ የምስልና ድምጽ አቅርቦት ከራሱ ሚዲያዎች ብቻ እንዲወስዱና የሱ ፕሮፓጋንዳ እንዲያሰራጩ ተጽዕኖ ቢያደርግም እውነታውን እያነፈነፉ የሚዘግቡ ሚዲያዎች ተበራክተዋል። ከዚህ በተጨማሪ ቀደም ብለው ፕሬዝዳንት ደብረጽዮን ገብረ ሚካኤል ከሮይተርስ ጋር በነበራቸው ቆይታ ምንም እንኳን ወራሪዎች ወደር የለሽ ግፍና ጭፍጨፋ በህዝባችን ላይ ቢያደርሱም ወራሪውን ኢሳያስንና ፋሽስቱ አብይን መክተን የራስን እድል በራስ የመወሰን መብታችን ማስጠበቃችን የማይቀር ነው ሲሉ አረጋግጠው ነበር። በሌላ በኩልም ዶክተር ደብረጽዮን ከአሶሺየትድ ፕሬስ ጋር በነበራቸው ቆይታ አብይ እብደቱን አቁሞ ሰራዊቱን ከትግራይ ቢያስወጣ ነው የሚሻለው ብለዋል። በሁሉም የትግራይ አካባቢዎች ጦርነቱ እየቀጠለ እንደሚገኝ የገለጹት ዶክተር ደብረጽዮን በአሁኑ ወቅት መቀለ አካባቢ እንደሚገኙ ለአሶሺየትድ ፕሬስም አረጋግጠውለታል። የአብይ የድል ብስራት አዋጅን ከንቱ ያሉት ዶክተር ደብረጽዮን እኛ እንደምናሸንፍ እርግጠኞች ነን ሲሉም ተናግረዋል። የፋሽስቱ አብይ ቅጥረኛ ሰራዊት በትግራይ ህዝብ ላይ የጅምላ የዘር ማጥፋት ወንጀል እየፈጸመ ነው ያሉት ዶክተር ደብረጽዮን ይህ ጦርነት የ6 ሚሊዮን የትግራይ ህዝብ የራስን እድል በራስ የመወሰን መብቱ ለማስከበር የሚያደርገውና ወራሪው ጦር ከትግራይ ተጠራርጎ እስከሚወጣ የሚቀጥል እንደሆነም ገልጸዋል። ሰራዊታቸው በርካታ ሚሳኤሎችን እንደታጠቀ ያረጋገጡት ዶክተር ደብረጽዮን እነዚህን ሚሳኤሎች በፈለግነው ጊዜና ቦታ እንጠቀማለን ሲሉም አረጋግጠዋል። በትግራይ ህዝብ ላይ እየደረሰ ያለውን ግፍና በደል ከጊዜ ወደ ጊዜ እየጨመረ በመሄድ ላይ እንደሚገኝ ያረጋገጡት ዶክተር ደብረጽዮን በመሪዎቹ ላይ የትግራይ ህዝብ ከፍተኛ እምነት በማሳየቱ ብቻ በጅምላ እንዲገደል እንደተፈረደበትም ተናግረዋል። የተባበሩት መንግስታት የሰብአዊ እርዳታ ድርጅት እስካሁን ድረስ 1 ሚሊዮን የሚሆን ህዝብ እንደተፈናቀለና 44 ሺህ ህዝብ ወደ ሱዳን እንደተሰደደ እንዲሁም በትግራይ 96 ሺህ የኤርትራ ስደተኞች የተጠለሉበት ካምፕም አደጋ ላይ እንደወደቀ አስታውቋል። የተባበሩት መንግስታት የስደተኞች ጉዳይ ኃላፊ ፊሊፖ ግራንዲ ከሁሉም በፊት ትግራይን መጎብኘትና ወደ ትግራይ መግባት እንፈልጋለን ያሉ ሲሆን በአዲስ አበባ የሚገኙ የተባበሩት መንግስታት የስደተኞች ኮሚሽን ሰራተኞች ከአብይ መንግስት ጋር የሰብአዊ ኮሪደር በሚከፈትበት ዙሪያ እየተወያዩ እንደሚገኙም ጠቁመዋል። የአብይ መንግስት የሰብአዊ ኮሪደሩን መቆጣጠር እንደሚፈልግ ቢገልጽም የተባበሩት መንግስታት የስደተኞች ኮሚሽን ግን ኮሪደሩ ገለልተኛ እንዲሆን እንደሚፈልግ